አለምን የቀየሩ መሪ ሚካኤል ሰርጌይ ጎርባቾቭ ታላቋን የቀድሞዋን የሶቪየት ህብረት መርተዋል። ከምዕራባውያን አድናቆት የሚቸራቸው ታላቅ መሪና እንደ ኮከብ የሚቆጠሩ በሀገራቸው ሰዎች ዘንድ ደግሞ ጽንፍ ያዘ ስም የሚሰጣቸው በኮሚኒዝም ስርዓት ውስጥ አድጎ ኮሚኒዝምን ያፈረሰ በልቶካጅ የሚሏቸውም አሉ። ተነጥቀን የነበረውን ነጻነት የመለሰ እያሉ የሚያሞግሷቸውም የበዙ ናቸው። ማንም ምንም ይበልክን ሚካኤል ጎርባቾቭ የቀርቦን የዓለም ጂኦፖለቲካ ምህዳር እየቀየሩ በመሆናቸው ላይ የሚከራከር የለም። አብዱልሰመድ ሙሃመድ ነኝ። በሳሎን ቲዩብ አብራችሁን ቆዩ። ከመዲናዋ ሞስኮ በሾች በሚቆጠሩ ርቀት ላይ በሚገኘው የዩክሬን የርሻ ምድር ይመዘዛል የጎርባቾቭ የትውልድ ታሪክ። በበጋ እንደ ዳቦ ቤት ከሚያቃጥለው በክረምት ደግሞ ቅዝቃዜው አጥንት ሰባሪ ከሚባለው የስታቭሮፖል ለጥ ያለ የርሻ መስክ ነው ካርሶ አደር ቤተሰብ የመጀመሪያ ልጅ ሆኖ የተወለደው። ዝርያው የሚመዘዘው ከዩክሬን ኮሳኮች ነው። የዩክሬን ኮሳኮች ደግሞ የሚታወቁት በተዋጊነት በፈረስ ጋላቢነትና በዳንስ ወዳድነታቸው ነው። ለሙ ቀጥ ያለውና ለእርሻ ተስማሚው የስታቭሮፖል ምድር የዩክሬን ኮሳኮችን ልብ በዛው እንዲቀር እንዳደረጋቸው ይነገራል። ምድሪቱም የሀገሪቱ የቀለም ምንጭ ከሆኑት አካባቢዎች አንዷ ነች። ከዚህ ምድር ኪቮኒ በምትባል አነስተኛ መንደር ነው ሚካኤል ጎርባቾቭ የተወለደው። እንደ አውሮፓውያን አቆጣጠር በ1931 ሰርጌይ ከሚባሉት አባቱና ከማርያ እናቱ። ለቤተሰቡ የመጀመሪያ ልጅ ብቻ አልነበረም። ወላጆቹ ለ16 ዓመታት ያክል ሌላ ልጅ ስላልወለዱ ይደረግለት የነበረው እንክብካቤ ልዩ ነው። በኮሳክ ባህል ያደገው ጎርባቾቭ ሙዚቃ፣ ዳንስና ማንጎራጎር ቢወድም በትምህርቱ በርትቶ ያጠና ነበር። በአካባቢው ባለ ትምህርት ቤትም በተማሪዎች የሚከበብ በአስተማሪዎች ደግሞ በምሳሌነት የሚጠራ ሆነ። የቀድሞው የክፍል ጓደኛው ራይስ በስተርጅና እድሜያቸው የሚሰጡት ምስክርነትም ይህንኑ ያረጋግጣል። Mikhail Sergeyevich and I went to school together in 1938. Mikhail Sergeyevich እና እኔ በ1936 ወደ ትምህርት ቤት ሄድነው አብረን። በዛን ጊዜ እንኳን የትምህርት ቤት ኃላፊዎች የሚመርጡት እሱን ነው። ያን ማሰብ ትችያለሽ? እኔ ግን ለምን እንደሆነ እረዳለሁ። ከሁሉም ተማሪዎች ብሩህ ህሊና ስለነበረው ነው። I later understood why he was the brightest. All the students looked up to him. ይሁንና ጎርባቾቭ በልጅነት ህይወቱ አሰቃቂ መከራና የበዛ ደም መፋሰስ ያየበት ነው። እንደ አውሮፓውያን አቆጣጠር ከ1932 እስከ 1933 የተከሰተውን የሶቪየት ህብረት ድርቅ ጎርባቾቭ በእጅጉ ያስታውሳል። መላው የመንደራችን ነዋሪዎች እስከ ሞት ለሚደርስ ችጋር ተዳርሰው ነበር ማለቱ በህይወት ታሪኩ ድርሳን ተጽፎ ይገኛል። ሌላው ደግሞ ሌኒንን የተካው ጆሴፍ ስታሊን በኮሚኒዝም ስም ይወስድ የነበረው እርምጃ ነው። በተለይ በጎጥ ሸንጎች ይወሰን በነበረ ፍርድ በጎርባቾቭ ፕሪቮሊ መንደር 1/3 ነዋሪ ተገድሏል። በርካቶች መከራን ተቀብለዋል። ከጎርባቾቭ ቤተሰብም 2 ቅድመያቶቹ በሐሰት ክስ ታስረዋል። ሌላው አያታቸው ሜሊቪክ ጎርባቾቭ ወደ ሳይቤሪያ ተግዘዋል። አጎታቸውም የበዛ መከራ ተቀብለዋል። ጎርባቾቭ ያጎታቸውን ስቃይ እንዴት ተርከዋል በኋለኛው እድሜያቸው። He was tortured in 1937, not just interrogated, but tortured. በ1937 እሱ ተገርፎ ነበር። ምርመራ እኮ አይደለም መገረፍ እንጂ እጁን ለመስበር ሞክረዋል፣ አይኑንም ለማጥፋት ሞክረዋል። እና ይሄ ጥንካሬውን ሁሉ ያጠፋበት ነው። ገና በወጣትነቱ ሞተ። ጎርባቾቭ ያውሉ መከራ ያወረደባቸው ምንም በማያውቁ ዘመዶቻቸውና የመንደሩ ነዋሪዎች ላይ መሆኑን ሲናገሩም እንባይ የተናነቃቸው ነው። የሁለተኛው የዓለም ጦርነት ሳተለኩሶ ጀርመን ሩሲያን በወረረችበት ዘመን ጎርባቾቭ የ10 ዓመት ህፃን ነበረ።
ይጦርነት ታዳ ለርሻ ይተጉ የነበሩትን የፕሪቦኒ ኗሪዎች በልቷል። ጎርበቾቭ ግማሽ ደርዘን የሚሞሉ ዘመዶቹን በጦርነት አጥቷል። ነገሮች ሲከፉ ደግሞ ፕሪቦኒ መንደር በጀርመን ናዚ ወታደሮች እጅ ወደቀች። እንደማያልቅ የለም። ሁለተኛው የዓለም ጦርነት በጀርመን ተሸናፊነት ተጠናቀቀ። ግና የቀድሞ ሶቪየት ህብረት አብዛኛው ክፍል ወድሞ ነበር። ጦርነቱ የበላው የሰው ህይወትማ የትየለሌ ነው። እንዲህ በመከራ ውስጥም ቢሆን ሚካኤል ጎርበቾቭ ፈጥኖ አድርጎ አባቱን በርሻ ለማገዝ በቃ። እንደ ትምህርቱም በግብርናው የበረታ ሆነ። ከአባቱ ጋር እንደ አባትና ልጅ ብቻ ሳይሆን እንደ ስራ ባልደረባ ይተያዩ እንደነበር ጎርበቾቭ በኋላ ተናግረዋል። በግብርና ስራውም የላቀ ሆኖ የሜዳሊያ ተሸላሚ ለመሆን ቻለ። ወጣቱ ጎርባቾቭ አብሮት ተሸልሞ የነበረው ጓደኛው እንዲህ ያስታውሳል ዘመኑን። In 1948, Mikhail Sergeyevich Gorbachev worked on these fields. I worked with him. We had two combined harvesters, Stalinets. Our fathers. በ1948 ሚካኤል ሰርጎቪች ጎርባቾቭ በዚህ ማሳ ላይ ይሰራ ነበር። አብሬውም ሰራ ነበር። ሁለቱም የርሻ ኮምፓነሮች ነበሩ። አባቶቻችን ታላቅ ነበሩ። እኛም እናግዛቸው ነበር። ከጦርነቱ በኋላም ጥሩ ምርት ያገኘነው በዚህ አመት ነበር። እሱ መስራት ይወዳል። ከሱ ጋር በመሰራበት ጊዜ 22 ሰዓት ያህል ለሰራ እንደነበር አስታውሳለሁ። በ14 አመቱም የኮሚኒስት ፓርቲው የወጣቶች ሊግ አባል ሆነ። የከፍተኛ ትምህርቱን ለመከታተልም ወደ ሞስኮ አቀና። የመረጠው ህግ ነበር። ከመንደሩ ለዚህ ሲበቃም ጎርባቾቭ በጊዜው ብቸኛ ነበር። በዩኒቨርሲቲ ቆይታው ሚካኤል ጎርባቾቭ ምሳሌ የሚባል ኮሚኒስት ሆነ። በእድሜ ለኪዮቱ የልብ ፍቅረኛውን ራይስ ቲታሪንኮንም ያገኛት እዚህ ዩኒቨርሲቲ ነው። ትምህርቱን ጨርሶ ወደ ስታቭሮፖል በተመለሰ ጊዜም የሶቪየት ኮሚኒስት ፓርቲ አባል ሆነ። ባጭር ጊዜ የአካባቢው ፓርቲ ዋነኛ ጻፊ እስከመሆን ደረሰ። በዚህ ወቅት የሰራተኞችን ህይወት ለማሻሻልና የህብረት ስራ እርሻዎችን ለማስፋፋት በመስራቱ ይታወቃል። በትዳሩም በፖለቲካውም የተሟላለት የሆነው ሚካኤል ጎርባቾቭ በ1980ዎቹ አጋማሽ ችግር ገጠመው። ይህም ጆሴፍ ስታሊን የጸረ ሴማዊ ዘመቻ መክፈቱ ነው። ከሹሞቹ አንዱ የሆነውና ጓደኛው ሊበርማን በአይሁድነት ተፈረጀ። የወደፊት የፖለቲካ እድገቱን መስዋዕት አድርጎ ጎርባቾቭ ከሊበርማን ጎን ቆመ። እንዲያውም ስታሊንን እስከ መወረፍ ደረሰ። ጎርባቾቭ stood up furious. Quite out of character, he insulted the man, calling him a spineless animal. ጎርባቾቭ በጽናት ቆመ። ከተለመደው ጸባዩ በተቃራኒ ስታሊንን እስከ መስደብ ደረሰ። እንስሳም አለው። በዚህ ወጣ ባለ ድርጊቱ በጣም በደነግጥም ባሳየው ባህሪ ግን በጣም ኮርቼበታል። የአገሪቱ አባት የሚባለውና ዋነኛው ገዳይ ስታሊን ብዙም ሳይቆይ ሞተ። አክባሪው ጎርባቾቭ በቀብሩ ላይ ተገኝቷል። ወደ ትውልድ አካባቢው ስታቭሮፖልም ከባለቤቱ ጋር ተመልሶ ጥብቅናን እንጀራው ላይ ያደርግ አሰበ። በጥብቅና ለወራት አልዘለቀም። ወደ ኮሚኒስት ፓርቲው ሹምነት ተመለሰ። በዛው ዓመት አዲሱ የፓርቲው ዋና ጻፊ ክሩስቼቭ በአደባባይ ስታሊንን ተቹ። ይህ ደግሞ የጎርባቾቭን የቀድሞ አቋም ትክክለኛነት አሳየና በፓርቲው የስልጣን እርከን ከፍ ከፍ አለ። በስታቭሮፖል አብረውት ይሰሩ የነበሩ ጓደኞቹ ግን አስመሳይና ለስልጣን እድገት አብዝቶ የሚሰራ ሲሉ ይተቹታል። ስታቭሮፖል ዲስትሪክት ሃዝ አ ሪዞርት ኤሪያ which government leaders used to frequent. የታብሮፓል አካባቢ ሪዞርቶች ይበዙበታል። የመንግስት ባለስልጣናትን በብዛት ይጠቆምበታል። አብዛኛውን ጊዜ ከነሱ ጋር ያሳልፋል። ከፓርቲው ከፍተኛ ሹሞች ጋርም ግንኙነት ለመፍጠር ይጠቀምበታል። ዩሪ አንድሮፖቭ የሶቪየት ህብረት የስለላ ተቋም ወይም ኬጂቢ ኃላፊ ናቸው። የሚፈሩ ያሻቸውንም ማድረግ የሚችሉ ሰው ነበሩ። የስኳር ህመምተኛ በመሆናቸው ሪዞርቶችን ለመጠቀም ወደ ስታቭሮፖል ሲመጡ ከጎርባቾቭ ጋር ይተዋወቃሉ። ለጎርባቾቭ ቀጣይ እድገት ሁነኛ ሰው ዩሪ አንድሮፖቭ ናቸው ይባላል። የግዛቲቱ የፓርቲው ዋና ጻፊ በነበረበት ወቅትም ከቀድሞቹ ሹሞች በተለየ የመገናኛ ብዙሃንን አብዝቶ በመጠቀም ይታወቃል። የኮሚኒስት ፓርቲው ማዕከላዊ ኮሚቴ የግብርና ጻፊ ሆኖ ተሹሞ ወደ ሞስኮ አቀና።
የ1980ዎቹ ሞስኮም ሶቪየት ህብረትም የፖለቲካ ጭቆናው የበዛበት መጣኔ ሀብቱ እድገት ርቆት ባለበት የሚረክጥበት ወቅት ነበር። ሀገሪቱ ትመራ የነበረው ደግሞ ባዛውንቱ ሊዮኒድ ብሬጅኔቭ ነው። በዚህ ዘመን ከፍ ባለ ስልጣን ላይ መሾሜ ፍርሃት ፈጥሮብኝ ነበር ይላሉ ጎርባቾቭ። I thought that once I became a member of the country's leadership in Moscow በሞስኮ በሚገኘው የሀገሪቱ አመራር አባል ሲሆን ነገሮችን አሻሽላለሁ በሚል አስቤ ነበር። ይሁንና እዛ ስርዓቱ የበለጠ ግትር ነው። ሆኖም የጎርባቾቭ እድገት አልተገታም። በ1980 የኮሚኒስት ፓርቲው አድራጊ ፈጣሪ ሆነው የፖሊት ቢሮ አባል ሆኑ። ብሬጅኔቭ፣ አንድሮፖቭ፣ ቸሪኒንኮ እየተከታተሉ ሞቱ። ያዛውንቶቹ የኮሚኒስት ፓርቲ መሪዎች ሞት ለጎርባቾቭ የስልጣን እርከን መወጣጫ መንገድ ጠረገ። ቸሪኒንኮ በሞቱ በጥቂት ቀናት ውስጥ የሶቪየት ህብረት ታላላቅ ፖለቲከኞች ጎርባቾቭን በሙሉ ድምጽ መረጡ። በኮሚኒስት ስርዓት ዘመን ከተፈጠረው ትውልድ የመሪነቱን ስልጣን በመቆጣጠር የመጀመሪያው ለመሆን በቁ ጎርባቾቭ። የቀደሙት መሪዎች ሁሉ ሶቪየት ህብረት ኮሚኒዝምን ሳትቀበል የተወለዱ ነበሩ። የተሰጣቸው ኃላፊነት ደግሞ ስርዓቱን ሳይነቀነቁ ለውጥ ማምጣት ነበር። በቀደሙት መሪዎች በተለየ መልኩ ከህዝቡ ጋር ተቀላቅለው የሚያናግሩ ሆኑ ጎርባቾቭ። ባለቤታቸውም ከጎናቸው አይጠፉም። ንግግር ሲያደርጉም የተጻፈ ብዙ ገጾች ዲስኩርስ ሳይሆን ምንም ማስታወሻ ሳይመለከቱ የሰውኛ ንግግር ማድረጋቸው ያስለያቸው ጀመር። እንደቀደመው ልምዳቸው ከጋዜጠኞች ጋርም ወዳጅ ሆኑ፣ በተለይ ከምዕራባውያን ብዙሃን መገናኛ። እንዲህ በምግባር በቃላት የተጀመረው መለየት ወደ መረረ የተግባር እርምጃ ተቀየረ። የቀደመውን የኒውክሌር ፉክክር ለማስቀረት ከአሜሪካኑ ፕሬዝደንት ሮናልድ ሬገን ጋር ስምምነት ፈረሙ። There's hard work ahead, but we are ready for it. General Secretary ከፊት ለፊታችን ጠንካራ ስራ ይጠብቀናል። እኛም ዝግጁ ነን። ዋና ጻፊ ጎርባቾቭ ስራውን እንድንከውን አብረውን እንዲሆኑን ጠይቆታለን። ፍቃደኛ እንደሚሆኑም እርግጠኛ ነኝ። ላስኖስት፣ ግልጽነት፣ ፕሬስትሮይካ፣ ታድሶ የሚሉ የለውጥ ፖሊሲዎችን ጎርባቾቭ በተግባር ላይ አዋሉ። በልጅነታቸውም ያሳለፏቸው ችግሮች የለውጡን እርምጃ እንዲወስዱ ምክንያት መሆኑን የሚጠቅሱ እንዳሉ ሁሉ ለምዕራባውያን አድረው ነው የሚሉም አልታጡም። በተለይ ታድሶ ወይም ፕሬስትሮይካ የሶቪየት ህብረት ምጣኔ ሀብት እድገት አልባ ሆኖ አልራመድ ካለበት ያሳድገው ዘንድ የታቀደ ነው። እንደ ጎርባቾቭ የግል ባለ ሀብት ይዞታም መረጋገጥ ሁነኛው እርምጃ ነው። የመልሶ ግንባታ ሶቪየት ህብረትን በአጠቃላይ ከውድቀት መልሶ ማንሳት ነው እሳቤው። ግራስኖስት ወይም ግልጽነት ደግሞ የሶቪየት ህዝብ በተለይ እንደ ጎርባቾቭ በኮሚኒስት ዘመን የተወለደው ያጣውን ነጻነት ለመስጠት ነው ዓላማው። ይህ ደግሞ የመናገርና የፕሬስ ነጻነትን የተመለከቱ በሶቪየት ዘመን የተገደቡትን ማንሳትን ያካትታል። በሌላ በኩል ጎርባቾቭ ገዢው ፓርቲ መንግስትን በቀጥታ የሚቆጣጠርበትን ስርዓት የሚቀንስ እርምጃ ወሰዱ። ቀዳሚው ፕሬዝዳንቱ የሚያምኑበት ሹም ስልጣን ይሰጣው ዘንድ የሚፈቅድ ነው። ሌላው ደግሞ የህዝብ ተወካዮች ከፓርቲው መስመር ውጪ በህዝብ በቀጥታ ምርጫ ይሰየሙ ዘንድ የሚፈቅደው የለውጥ እርምጃ ነው። ግና ጎርባቾቭ የወሰዱት የለውጥ እርምጃ እንደታሰበው መንገዱ ሁሉ ቀና አልሆነም። በሶቪየት ህብረት መሰረታዊ ምግብ እስከ መታጣት ደረሰ። በጦርነት ዘመን እንደነበረው ሁሉ በኮታ ምግብ ይታደል ጀመር። ዜሮ የነበረው የመንግስት ዕዳ 109 ሚሊዮን ሩብል የሩሲያ ገንዘብ ደረሰ። 2000 ቶን ወርቅ ይገመት የነበረው የሩሲያ ፈንድ ወደ 200 ዝቅ አለ። ታላቋ ሶቪየት ህብረት ያልነበረባት የውጭ ብድር በጎርባቾቭ ዘመን 120 ቢሊዮን ዶላር ደረሰ። ከሁሉ በላይ ችግር የሆነው በተፈጠረው የነጻነት ክፍተት። በቀድሞዋ ሶቪየት ህብረት ጥላ ስር የነበሩ ሪፐብሊኮች ሉዓላዊነታቸውን የመፈለጋቸው ከዛም አልፈው ነጻነታቸውን ማወጃቸው ሆነ። ሊትዌኒያ፣ ላቲቪያ፣ ኢስቶኒያ፣
ቀዳሚ ሆነው ጆርጂያ ዩክሬን አርሜኒያና አዘርባጃን የተከታተሉ ከሶቪየት ህብረት የመገንጠሉ ነገር በረታ ይህ ደግሞ የሶቪየት ብርተኞችን ጉልበት አበረታው በተለይ በፓርቲ ውስጥ የነበሩት ያዛውንት ስብስብና የጦሮ ክፍል የበዙ ሽሞች በጎርባቾቭ ላይ መፈንቅለ መንግስት እስከመሞከር ደረሱ በፈንቅለ መንግስቱ ቢከሽፍም ጎርባቾቭ ከስመው ቦሪስ ኤልሲን የሩሲያው ፌዴሬሽን መሪ ገነው ወጡ ቦሪስ ኤልሲን መፈንቅለ መንግስቱን ባለመደገፋቸው ነው እናም ጎርባቾቭም በፖሊት ቢሮ መፈንቅለ መንግስትን ይደግፋሉ ካሏቸው ትላልቅ ሽሞች የወሮ በላ ቡድን አባላት ያሏቸውን ስምንቱን እስከማሰርና እስከማባረር ደረሱ የወሰዷቸው እርምጃዎች ግን በሀገሪቱ ብቸኛውን የኮሚኒስት ፓርቲ አፈረሰው በመፈንቅለ መንግስት የጀመረው የጎርባቾቭ ውድቀት ስልጣን ለመልቀቅ አበቃቸው Due to the situation, የሀገሬ ሰዎች በተፈጠሩት ሁኔታዎች ተነሳ የነጻ መንግስታት ህብረት በመመስረቱ የዩኤስኤስአር ፕሬዝዳንትነቴን አቋርጫለሁ። ቦሪስ ኤልሲንም ከታላቋ ሶቪየት ህብረት የተረፈችውን ሩሲያ መምራት ያዙ። ገና ጎርባቾቭ ስልጣናቸውን ቢለቁም የዓለምን የጂኦፖለቲካ ስነ ምህዳር ከመቀየር ማንም አላገዳቸውም። አውራዋ ሶሻሊስት ኮሚኒስት ሀገር መንኮታኮቷን ተከትሎ የሶቪየት ጎራው ንፋስ እንደገባበት ገለባ ተበተነ። በተለይም እንደ ምስራቅ አውሮፓ ወደ ካፒታሊስት ጎራ ለመቀላቀል የተጣደፋል ነበርም። የቀድሞዋ ሶቪየት ህብረትም ወደ ትናንሽ ሀገራት ተቀየረች። ለዚህም ነው በኮሚኒስት ስርዓት ተወልዶ አድጎ የመጀመሪያው የመጨረሻውም የሶቪየት መሪ ሆኖ ኮሚኒስቷን አገር የገደለ ሲሉ የሚተቿቸው። ሌሎች ደግሞ በቀድሞዋ ሶቪየት ህብረት ጠፍቶ የነበረው ነጻነት አቀዳጀን ሲሉ ያሞግሷቸዋል። የሆነው ሆኖ ታላቋን ሶቪየት ህብረት በመጨረሻ ሰዓት መርተው በወሰዱት እርምጃ የሶሻሊዝም ኮሚኒዝም ስርዓት መስራቻውን አገር እንድትፈርስ ምክንያት ሆኗል። ይህን ተከትሎም አውራው እንደጠፋበት ነብ የሶሻሊስት ጎራ ተበትኖ ካፒታሊስት ጉያ ተሸጎጠ። በዚህም የተነሳ ካፒታሊስት ወይም ኢምፔሪያሊስት በሌላ ገጽ ሶሻሊስት ወይም ኮሚኒስት እየተባለ ይከፋፈል የነበረው የዓለም መልክዓ ምድርም ሆነ የርዕዮተ ዓለም ልዩነት አብሮ ጠፍቷል። ለዚህም ነው ሚካኤል ሰርጌ ጎርባቾቭ ዓለምን የቀየሩ መሪ የሚባሉት።